ስለተሰጠኝ አመሰግናለሁ። የቀረበውም ገለጻ በጣም ገላጭ እና አስተማሪ ስለሆነ ገለጻውን ያቀረባችሁትን ግለሰቦች እንዲሁ ማመስገን እፈልጋለሁ። እኔ ምናልባት ትንሽ ብዙ ሰዎች አሁን ያለውን ሁኔታ መነሻ በማድረግ መፍትሄ ብለው የሚያስቧቸውን ነገሮች በግራ በቀኝ ሲያሰሙ ሲጽፉ ሲናገሩ ስለሚሰማ ወደ ኋላ ወሰድ አድርጎ ነገሩን ማየት ያስፈልግ ይሆን ወይ የሚለውን ሐሳብ በከፊል ለማንሳት ነው። ይህ ቅራኔ መቼ ተጀመረ? ይህ ግጭት መቼ ተጀመረ? እንዴት ተጀመረ? የሚለውን መሰረታዊ ነገር ጠይቀን ምላሽ ካላገኘን በስተቀር መፍትሄ ማምጣት ከባድ ነው። ብዙ ሰዎች የጥቅምት 24ቱን ያነሳሉ። እሱ ትሪገሪንግ ፖይንት ነው። ይሄ ግጭት ስትራክቸራል ቅራኔዎች አሉት፣ ፕሮክሲሚቲዎች አሉት እና እንዳየነውም የዛሬ ዓመት የሆነው ትሪገሪንግ ፖይንት አለ። ትሪገሪንግ ፖይንቱን ብቻ ካነሳን እሱን አጥፍተን መሰረታዊ የሆኑ ቅራኔዎች ምላሽ ሳያገኙ እና ዘላቂ ሰላምና ፎይታ ሳናገኝ እንድንቀር ያደርጋል። ሁላችሁም እንደምታውቁት የሁለተኛው ዓለም ጦርነት ጀርመን ፖላንድን ከመወረሯ 4 ዓመት በፊት ተጀመረ ይባላል እንጂ ልክ ጀርመን ፖላንድ ስትወር አይደለም ጦርነት የተጀመረው። ከዚያ በፊት ጦርነቶች በተለያየ መንገድ ተጀምረው ያ ትሪገሪንግ ፖይንት ሆኖ የመጨረሻው የግጭቱን ጫፍ ማሳያ ሆኖ የቀረበ ነው። በእኛ ሁኔታ ስትራክቸራል ቅራኔዎች ከተጀመሩ ቆይተዋል። ኢትዮጵያን የማፍረስ ጉዳይ አሁን ግብ ሆኖ ግልጽ ሆኖ ይምጣ እንጂ የቅራኔው መሰረትም ኢትዮጵያዊነትን ማጥፋት፣ ኢትዮጵያ የሚል ስም መጥራት መጠየፍ፣ ኢትዮጵያውያን ወንድማማቾች በጋራ መኖር እንዳይችሉ የተለያዩ ነገሮች በመምዘዝ እንዲጣሉ፣ እንዲጋጩ፣ እንዳይተማመኑ፣ እንዳይዋደዱ የማድረጉ ጉዳይ ዋል አደር ያለ ችግር ነው። ይህ ችግር በጥቂት ግለሰቦች በጥቂት ቡድኖች ሲቀነቀን ትክክል አይደለም ሲባል የነበረ ቅራኔ ነው። በኋላ ብዙዎቹን እያሳተፈ ሄደው እና የከፋው ቅራኔ ዘረፋ ነው። መሬት ይዘረፋል፣ ኢትዮጵያዊነት ይዘረፋል፣ ማንነት ይዘረፋል፣ ኢትዮጵያ ያላት ታሪክ ይዘረፋል። ይህ ደግሞ ብዙዎቹን ሰዎች እየነካ እያሳዘነ ሲሄድ ቅራኔውን ይበልጥ እያስፋፋው ሄደ። በዘረፋ ያልታጠረው ኃይል ያ ፍላጎቱን ለማሳካት በነበረው የተጋነነ ፍላጎት ግድያ፣ እስራት፣ እግር መቁረጥ፣ ሰው እንዲሰደድ ማድረግ፣ ሰው ከሀገሩ እንዳይወጣ ወደ ሀገሩም እንዳይገባ ማድረግ፣ ሰፋ ያለ ግጭቶች፣ ቅራኔዎች እየተፈጠረ መጨረሻም ለውጡ ሊመጣ ጥቂት ጊዜ ሲቀሩት በተቀነባበረ መንገድ የሶማሌና የኦሮሞ ሕዝብ እንዲጋጭና ሚሊዮኖች እንዲፈናቀሉ፣ እንዲገደሉ፣ ሕፃናት ከእናቶቻቸው እንዲነጠሉ እጅግ አሰቃቂ የሆነ የከፋ የሁለት ወንድማማች ሕዝቦች ግጭት ተፈጥሯል። በዚያ ጊዜ ያን የሚያክል ሕዝብ ሲበተንና ሲገደል አሁን የሚጮሁ ሚዲያዎች ቢጮሁ በጣም ጥሩ ነበር። ብዙም ሳይቆይ ለዘመናት አብሮ የኖረ የተጋባ የተዋለደ በቋንቋ በባህል የተወራረሰውን የቅማንትና የአማራ ህዝብ በተቀነባበረ መንገድ አብሮ እንዳልኖረ አብሮ እንዳልተዋደቀ እንዲባላ እንዲለያይ ሰፊ የግጭት ስራዎች ተሰርተዋል። ይሄም ቅራኔውን ስትራክቸር የነበረውን ነገር ወደ ፕሮክሲሚቲ የወሰደ ነው። በዚህ አልታጠረም። ከለውጡ በኋላ የወላይታና የሲዳማ ህዝቦች፣ የጌዲዮና የኦሮሞ ህዝቦች ቡራዩ ላይ፣ መተከል ላይ፣ ወለጋ ላይ በየቦታው ኢትዮጵያውያን ፋይናንስ አድርገው አቅደው ሰውን ከሰው ቡድንን ከቡድን ህዝብን ከህዝብ የሚያጋጭ አንዱን ብሔር ከሌላ ብሔር የሚያጋጭ ሰፋፊ የጥፋትና ኢትዮጵያን የማፍረስ ስራዎች ሲሰሩ ቆይተዋል። እነዚህ ሁሉ አልሳካ ሲሉ የመጨረሻው ትሪገሪንግ ፖይንት ጥቅምት 24 እንደተገለጸው በሰሜን እዝ ላይ
የተወሰደው እጅግ አስነዋሪ ጥቃት ነው። ኢትዮጵያ በታሪኳ ከተለያዩ ሀገራት ጋር እንደተገለጸው ተቃርናም ተጋጭታም ታውቃለች። ኢትዮጵያ ግን ራሷ ባሰለጠነችው ኃይል መሪ ባለችው ኃይል ባስታጠቀችው ኃይል ተወቅታ አታውቅም። በዚህ ደረጃ እጅግ አዋራጅና ታሪክ የማይሰራው ግፍ ተፈጽሞባት አያውቅም። ከጣሊያን ጋር ስንጋጭ የተሻለ ዘመናዊ መሳሪያ ይኖራቸው ይሆናል፣ እኛም ባለን አቅም ሰብሰብ ብለን የገባንበት አልፎ አልፎ ባንዳዎች የሚታዩበት ቢሆንም ራሱ አርሚው የራሱ የአርሚው መሪዎች ተደራጅተው ግን የራሳቸውን ክፍልና አሃዱ የሚያጠቁበት ኢትዮጵያን ማፍረስ አላማዬ ነው ብሎ በግልጽ በሚዲያ የሚናገሩበት ዘመን በኢትዮጵያ ታሪክ እምብዛም አልታየም። የግጭቱ መሰረት ቅራኔውን በዚህ ልክ መገንዘብ ጥሩ ነው። የጥቅምት 24ቱን ብናስታግስና ብንግባባበት በዘረፋው በማንነት መቀማቱ የህዝቦችን መብት መከልከሉ የሲዳማ ህዝብ ራሴን በራሴ ላስተዳድር ሲል ለ27 ዓመታት ስለ ራስን በራስ ማስተዳደርና ስለ ክልል ከኔ ወዲያ ላሳር የሚለው ኃይል አፍኖ ምን ያክል ጥፋት እንዳመጣ የኢትዮጵያ ህዝብ ያውቃል። የምዕራቡ ህዝብ ከደቡብ ጋር ባለኝ ርቀት ወንድሞቼም ቢሆኑ አብሬ መኖር እቸገራለሁ፣ የራሴን በራሴ ማስተዳደር መብት ኤክሰርሳይዝ ላድርግ ብሎ ጥያቄ አቅርቦ ሳይሳካለት እንደቆየ ይታወቃል። እነዚህም መብቶች ያረጋገጠውን ኃይል አሃዳዊ አድርገውት፣ እነዚህም መብቶች ሲያፈኑ የቆዩ ኃይሎች ደግሞ እኛ የፌዴራል አባቶች ነን ይላሉ። ተግባርና ንግግራቸው ተቃርኖ ኢትዮጵያን ለማፍረስ የነበረው አጠቃላይ ሂደት አሁን ያለውን ግጭት አሁን ያለውን ቅራኔ እንደፈጠረ ከመሰረቱ መገንዘብ አስፈላጊ ይሆናል። ሁለተኛው ባነሳው የምወደው ጉዳይ አሁን ምን አይነት ጦርነት ነው ኢትዮጵያ ላይ ተከፍቶ ያለው? ብዙ ጦርነቶች የማጭበርበር ውጤቶች እንደሆኑ ይነገራል። ቲፒካሊ ግን አሁን ኢትዮጵያ ውስጥ ያለው ጦርነት የማጭበርበር ጦርነት ነው። በሁሉም መልክ ሳይኮሎጂካል ዋርፌር የሚካሄድበት ብቻ ሳይሆን አጭበርባሪነት የተሞላ የጦርነት ስርዓት ነው። ለምሳሌ ኢትዮጵያ ውስጥ በቅርቡ መፈንቅለ መንግስት ስለሚካሄድ ቶሎ ቶሎ እንውጣ ይላሉ አንዳንድ ኃይሎች። ኢትዮጵያ ውስጥ የሚፈነቀለ መንግስት የለም፣ ይሄ መንግስት ህዝቡ ካልፈለገው ማንኛውም ሰዓት ሊያነሳው ይችላል እና እንደዚህ አይነት ወሬና ዘመቻ ተው ቢባሉ አይሰሙም። ሱዳን የሆነው ኢትዮጵያ ስለሚሆን ቶሎ ካልወጣን ይላሉ። አማራ እንደዚህ ስለሚያደርግ፣ ኦሮሞ እንደዚያ ስለሚያደርግ፣ ሲዳማ እንደዛ ስለሚያደርግ፣ ጉራጌ እንደዚህ ስለሚያደርግ እያሉ በብዙ መንገድ ሊታመኑ የማይችሉ የማጭበርበር ፕሮፓጋንዳዎች ይነዛሉ። የዚህ ጦርነት መሰረታዊ ቻሌንጅ ጥይቱ አይደለም፣ ወሬው ነው። ወሬው ግን የኢትዮጵያ ህዝብ መለስ ብሎ ከታሪኩ እንዲገነዘብ የምፈልገው አሁን ያለንበት ጦርነት ባህሪ እንዳለ 1983 ኢትዮጵያ ተካሂዷል። ታስታውሱ ከሆነ ወይ ይበልጥ የሚያስታውሱ በሂደቱም ያሉ ሰዎች በሌላ መድረክ በዝርዝር ኢትዮጵያን ሊያሳውቁ ሊያስተምሩ ይችላሉ። እኔ ባለኝ ትውስታና እውቀት ግን ከአዲስ አበባ በመቶ 150 200 ኪሎ ሜትር ራዲየስ ሊትራሊ ውጊያ አልነበረም። አዲስ አበባ ሳይደረስ 100 200 300 ኪሎ ሜትር ሲቀር የነበረው ፕሮፓጋንዳ ነው። እዚህ ያለውን መንግስት የሚያፈረከርክ ፕሮፓጋንዳ ነው። የደርግ መሪ የነበሩት ኮሎኔል መንግስቱ እንዴት ከሀገር ወጡ የሚለው ጉዳይ በራሱም ቢጠና የዚሁ የማጭበርበር ውጤት አካል እንደሚሆን ጥርጣሬ የለኝም። እርስ በርስ የነበረው አመራር እንዲከፋፈል ነገሩ አልቋል፣ ሞቷል፣ ፈርሷል፣ ጠፍቷል ተብሎ አንዳንድ መሪዎች ደግሞ ሲወጡ ሰተት ተብሎ ልክ በወክ እየተደረገ አዲስ አበባ የተገባው ታስታውሱ ከሆነ ያን ለመድገም ነው አሁን 1001 ፕሮፓጋንዳ የተነዛው። እኛ ቢያንስ አዲስ ታሪክ ባንሰራ ከ83ቱ ታሪክ ልንማር እንደምንችል አልተገነዘቡም። ምክሮች አሉ። አልቋል እኮ ውጡ እንጂ ጥፉ እንጂ ሽሹ እንጂ ያ ደግሞ አልሳካም ሲል ኬንያ ናቸው፣ ጅቡቲ ናቸው፣ ሱዳን ናቸው። ዘመቻው ብዙ ነው ለማፍረክረክ።
እና ሰው ወጣ ወጣ ሲል በቃ አልቋል ለማለት። ይሄን ዲሳካስ እንንተና ሊወጡ ነው። ለምን አዲስ አበባ ስለማያስተማመን ስለተከበበ? ኢትዮጵያ የኢትዮጵያውያን ናት። እኛ ሁለት ሀገር የለንም። ወይዘር ሲቀያየር የሚቀያየር ነገር የለንም። ስንኖር ኢትዮጵያዊ ነን፣ ስንሞት ደግሞ ኢትዮጵያ ነን። የምንሸሽበት ባካፕ የያዝነው አገር ስለሌለን እነንትና ስለሸሹ ተብሎ እነንትና ስለፈሩ ተብሎ የሚሸሽባት ሀገርም አይደለችም ኢትዮጵያ። በነገራችን ላይ አሁን ካልወጣን ያሉን ኃይሎች በጥቂት ሳምንታት ካልገባን ብሎ ያሰቃዩናል። ይህን እናየዋለን በተግባር። ይሄ ሁሉ ዘመቻ በአንድ ሳምንት ውስጥ የኢትዮጵያ በተለያየ ጉዳይ ላይ በዓለም ላይ የተዘገበችበት ልክ በጥቂት ወራት ውስጥ በሴኩሪቲ ካውንስል የቀረ አጀንዳው የቀረበበት ልክ ብታዩ ይሄ የማያሸብረው ፖለቲከኛ ይሄ ለመሰደድ ለመሸሽ የማያነሳሳው ፖለቲከኛ አይኖርም። ነገር ግን ኢትዮጵያዊነት ከዛ በላይ ነው። ኢትዮጵያዊነት ከዛ በላይ ነው። ጥቂት ሀገሮች መሰል ዘመቻ ተካሂዶባቸው አንንበረከክም ብለው ሀገራቸውን አድነዋል። ይህ በኢትዮጵያ ታሪክ ድሮ ነበረ፣ እርግጠኛ ነኝ አሁንም ይደገማል። እና 83 የነበረው ዲዛይን የሰሩ ሰዎች ድጋሚ ዲዛይን ሰርተው በማሸበር የሚነቃነቅ መንግስት እንዳለ ማሰብ የለባቸውም። ህዝብ የመረጠው ካልፈለገውም ህዝብ የሚያወርደው፣ ህዝብ የሰጠውን አደራ ደግሞ ሲከውን የሚገጥመው ማንኛውም ፈተና ተጋፍጦ መስዋዕትነት የሚከፍል ኃይል መሆኑን ተገንዝበው አዳዲስ ታክቲክ አዳዲስ ስትራቴጂ መቀየስ ይኖርባቸዋል። በዛኛው ስትራቴጂ ድጋሚ ስለማንሸወድ ማለት ነው። ይህንን የጦርነት አውድ በደንብ መገንዘብ አስፈላጊ ነው። በየቀኑ የሚወራውን ወሬ ከዚህ አንጻር ማየት ተገቢ ይሆናል። የእኛ ፈተና ግን ምንድን ነው? ብንቋቋመውም እንደምናልፍ እርግጠኛ ብንሆንም ግን አሁን ያለንበት ፈተና ምንድን ነው ያለን እንደሆነ አንደኛው የወገንን መረጃ ማቀበል አለመቻል ነው። ሁሉ ተንታኝ፣ ሁሉ ስትራቴጂስት፣ ሁሉ ጀነራል መሆን በሚያስብበት ሰዓት መረጃ ማቀበል ያስቸግራል። መረጃ በጦርነት ውስጥ በጣም ውድ ስጦታ ነው። ባልተገባ መንገድ የወገንን መረጃ ጠላት እንዲያገኝ ማድረግ ተገቢ አይደለም። ፌስቡኩ፣ ዩቱቡ፣ ሶሻል ሚዲያው በጣም በርካታ ሰዎች በግልጽ ሊነገሩ የማይገባቸው መረጃዎች በስፋት ያሰራጫሉ። ይሄ ብዙ ጉዳት አምጥቷልና ጥንቃቄ ማድረግ ይኖርብናል። ሁለተኛው አክሳሪው ጉዳይ የጠላት ፕሮፓጋንዳ ነው። ጠላት በጣም በውሸት የተካነ ለመዋሸት ይሉንታ የሌለው እምነት የሌለው ኃይል ነው። ቢዋሽ የሚጠይቀው የለም። ለዘረፋ ሲገባ ያስኩ ቢል፣ ሲመታና ሲሸሽ ታክቲካል ነው ቢል የሚጠይቀው የለም። ያ ሞራል ቫልዩ ያለው ኃይል ስላልሆነ መንግስት ግን ለፕሮፓጋንዳ ብቻ ብሎ በየጊዜው የሚቀያየር ውሸት ህዝቡን መዋሸት ስለማይችል በኮሚኒኬሽን ስርዓት ውስጥ መንግስት ሲኮንና እንደዚህ አይነት ኃይል ሲኮን የራሱ ዲፍረንስ እንዳለው መገንዘብና ፕሮፓጋንዳ መጠንቀቅ አስፈላጊ ነው። እነሱ ያሰራጩት ማንኛውም ውሸት እኛ በከፍተኛ ደረጃ እናባዛዋለን። መቼም ከነዚህ ኃይሎች እውነትን ጠብቀን ፍትህን ጠብቀን ሰላምን ጠብቀን ፍቅርን ጠብቀን እንዳልሆነ እየታወቀ ተንገብግበን መስማትና ማሰራጨቱ ለምን እንዳስፈለገ እምብዛም አይገባኝም። ሲናገሩ ቢውሉ መቅጠፍ፣ ሲናገሩ ቢውሉ ኢትዮጵያን ማፍረስ የሚል እሳቤን የሚያሳኩበት መንገድ ስለሆነ ለእኛ የማይበጀንን ዜና መስማት ሳያንሰን ማስፋፋት ደግሞ ተገቢ ስላልሆነ እሱን ማየት፣ ማረቅ፣ ማስተካከል ያስፈልጋል። ከዚህ ደግሞ ትንሽ ከፋ የሚለው ነገር የእኛን ስትራቴጂ በሚዲያ መስማት የሚፈልገው ኃይል መስፋቱ ነው። ተነስተን እንደው ይሄ ስትራቴጂያችን፣ ታክቲካችን፣ ውጊያው እንደዚህ ነው እንዲባል በጣም በርካታ ሰዎች ዲማንድ ያደርጋሉ። አንዳንዶቹ እነዚሁ ኃይሎች ሆን ብለው አልተነገረም በሚል ይቀሰቅሳሉ፣ እኛ እናባዛዋለን። በሌላ መንገድ ደግሞ ካለመገንዘብ ሁሉን ነገር ለማወቅ የመፈለግ ነገርም አለ። ሁሉን ነገር ማወቅ አይቻልም፣ ሁሉን ነገር ማወቅም አያስፈልግም። ማወቅ በሚገባን ልክ ማወቅ ያለብን አንኳር አንኳር ነገሮች እያወቅን ብንሰራ ነው ድላም የሚያደርገን አሸናፊ የሚያደርገንና ይህንን መገንዘብ ማወቅ ተገቢ ይመስለኛል። የእኛ ግብ ምንድን ነው? አሁን ይህንን ፈተና ኦቨርካም ብናደርግ ግቦቻችን ምንድን ናቸው የሚል ሞ ሀሳብ ቢነሳ የእኛ ግብ ኢትዮጵያ እንደማትፈርስ ለቅርብም ለሩቅም ጠላት ማረጋገጥ ነው።
እናፈርሳለን ብለዋል አትፈርስም የሚለውን አንኳር ሐሳብ ለሁሉም ኃይሎች በተግባር ማሳየትና ማስተማር ነው። ሁለተኛው ኢትዮጵያ አትሸነፍም። ሽንፈትና ኢትዮጵያ አይተዋወቁም። ታሪካችን አይደለም ሽንፈት። የትኛውም ኃይል በኢኮኖሚ በዲፕሎማሲ በግጭት እርስ በርስ ያጋጨን ቢሞክር እኛ ከምን ጊዜውም በላይ አንድ ሆነን እናሸንፋለን። ኢትዮጵያዊነት አሸናፊነት መሆኑን ለዓለም በተግባር እናሳያለን። ሌላው ግባችን ለኢትዮጵያውያን ሰላምና ፎይታ ማምጣት ነው። ኢትዮጵያውያን ሰላም ይወዳሉ። ኢትዮጵያውያን ሰርተው ጥረው ግረው መኖር ይፈልጋሉ። ይህ እንዳይሆን ተገደው ከገቡበት ጦርነት ባጠረ ጊዜ ውስጥ ወጥተው ወደ ሰላም ሰላማዊ ዜና ሰላማዊ ህይወት መሸጋገር ይፈልጋሉ። ሰላምና ፎይታም ለኢትዮጵያ እንዲመጣ ግብ አድርገን እንሰራለን። በዚህ ጉዳይ በዚህ ግጭት ውስጥ ዝም ብለን የምንኖር ሳይሆን ሳምዌር ቋይተን ምንሻውን ሰላም እንደ ፋውንዴሽን ወስደን ወደ ብልጽግና ምናደርገውን ጉዞ ለማስቀጠል እንጥራለን። ኢትዮጵያውያን ግን ሊገነዘቡት የሚያስፈልገው ኢትዮጵያ የምትባለው ሀገር ወይም ኔሽን ጥንታዊት ታሪክ ጠገብ ብትሆንም ባለፉት 30 ዓመታት ኢትዮጵያዊነትን የሚያላላ ወንድም ከወንድሙ ያለውን ጉድኝት የሚቀንስ ትስስር የሚያላላ በርካታ ስራዎች ሰርተዋል። አሁን ያለንበት ፈተና ኢትዮጵያን በአደት ላይ ለማቆም ኔሽን ቢልድ የማድረግ ፕሮሰስ ተደርጎ ሊወሰድ ይገባል። ጀርመን ተፈትና አመድ ለብሳ አመድ አራክፋ ሃያል እንደሆነችው ጃፓን የኒኩለር መሞከሪያ ሆና አመድ ሆና አመድ ለብሳ አመድ አራክፋ ሃያል እንደሆነችው ኮሪያ አመድ ለብሳ አመድ አራክፋ ሃያል እንደሆነችው ኢትዮጵያም በሁሉም መንገድ የተደረገባትን ዘመቻ ጦርነት ጫና በደል መገፋት አሸንፋ ጸንታ በአለት ላይ ቆማ ባንድራዋ ከፍ ብሎ ተውለብልቦ ዓለም የሚያይበትና እኛም በኩራት ያያለፍንበትን የመከራና የችግር ጊዜ ሌሎች ወንድሞች የምናካፍልበት ጊዜ ቅርብ ስለሆነ ለዚያ እየተሰራን መሆኑን ማወቅ ያስፈልጋል። ይሄ ቻሌንጅ እየሰራን ነው። ይሄ ቻሌንጅ በአዲስ መልክ ኦሮሞና አማራን እያስተዋወቀ ነው። ሲዳማና ወላይታን እያስተዋወቀ ነው። በአንድ ጉርጓድ እንዲሰው እያደረገ ነው። ጉራጌና ስልጤን እያስተዋወቀ ነው። ቤንሻንጉልና ጋምቤላን እያስተዋወቀ ነው። አፋርና ሶማሌ እያስተዋወቀ ነው። ይህ ሂደት ነው በደም በአጥንት የተሳሰረ በወሬ የማይፈርስ ሀገር እንድንገነባ የሚያደርገን። በዚሁ መንገድ ኢትዮጵያ የተገነባች ነው፣ መስዋዕትነት የከፈለች ነው። ኢትዮጵያ የተፈተነች ነው። ፈተና ደግሞ አልፋ ታውቃለች፣ አሁንም ታልፋለች። የምትሰራ የምታሸንፍ የምትሻገር ሀገር መሆኗን እኛም አምነን ትውልድም እንዲቀበል አድርገን ሌሎችም ኃይሎች እንዲያዩ እናደርጋለን። አንድ ግንዛቤ እንዲወሰድ የምፈልገው ነገር ምርጫ አታርጉ። ምርጫ ብታደርጉ ግጭት ውስጥ ትገባላችሁ ያሉን ኃይሎች ለዚሁ ነበረ። አስቡት፣ አሁን ምርጫ ባናደርግ ኖሮ ምን ሊሉን እንደሚችሉ። ምርጫ እናደርጋለን ብቻ ሳይሆን አይተን የማናቀውን ምርጫ አድርገናል። የተሻለ ዴሞክራሲ ኢትዮጵያ ውስጥ የሚመጣበት መሰረት ጥለናል። ይህ የሚቀሩትን ነገሮች እያረምን እያረቅን እየተወያየን በንግግር በጠረጴዛ ዙሪያ ይበልጥ እያዳበር ነው እንሄዳለን። ሌሎች አንኳር ጉዳዮችም አቁሙ ብለውናል። እነሱንም እየጨረስን እናሳያቸዋለን። በዚያ መንገድ ነው ኢትዮጵያ የምትገነባው። ኢትዮጵያውያን ሸብረክ ማለት አይኖርብንም። በጋራ መቆም፣ መተሳሰር፣ አካባቢያችን መጠበቅ፣ ሀገራችንን መጠበቅ፣ ኢትዮጵያና አሸናፊነትን ዳግም ማስተሳሰር ከሁሉም ዜጋ የሚጠበቅ መሆኑን ተገንዝበን ከሰራን አሁን ያለንበት ፈተና የምናሸንፈውና የምናልፈው ብቻ ሳይሆን የሚሰራንና የሚያበረታን እንደሆነ መገንዘብ ያስፈልጋል የሚለውን ለማከል ነው። እጅግ አድርጌ አመሰግናለሁ።